ሰላም ወገኖቼ እንዴት ናችሁ? ዛሬም ባጭር ቪዲዮ መጥቻለሁና ለቅበላ የሚሆን ቆንጆ የሆነ የጎመን ክትፎ ይዤላችሁ መጥቻለሁ። ስለዚህ እንደምትወዱት እርግጠኛ ነኝ። ሰብስክራይብ፣ ሼር፣ ላይክ የደወሏ ምልክት በመንካት ቤተሰብ ሁኑ። በጣም አመሰግናለሁ። ይኸው ወደ ጎመኑ እንሂድ። ጎመኑ ከትፌው አሁን ሳቴ እያረኩት ነው። ይኸው የውሃው እስከሚጨርስ ለዚህ ነው የምጣዱ ውስጡን ማሳያችሁ። ውሃው ድርቅ ብሎ እስከሚጨር ጥበት እስከሚያጣ ድረስ ነው እንትኑ ላይ ያሸሁት፣ ምጣዱ ላይ ማለት ነው፣ መጥበሻው ላይ እንደዛ እያደረኩ ውሃ ፍልቻለሁ። ወዲያውኑ ከዛ ከእሳቱ አንስቼ ወደ ፈላው ውሃ ውስጥ ነው የጨመርኩት። ምንም ያህል ጊዜ አይወስድም፣ በአምስት ደቂቃ ውስጥ ይበስላል። ከበሰለ በኋላ አቀዘቅዘዋለሁ፣ እጨምቀዋለሁ፣ እከትፈዋለሁ። ከዛ በኋላ ከከተፍኩት በኋላ ይኸው እንደምታዩት እየከተፍኩት ነው። ከዛ በኋላ ቅጠል እንትን እላለሁ በእሳት እንደዚሁ በዛው በመጥበሻው ላይ ቅጠሉን ትንሽ ጠበስ ጠበስ ሳደርገው ይለሰልሳል። ያች ቢከስ እንደፈለግኩ ማጠፍ መጠቅለል እንድችል እንዲታዘዝልኝ ነው ቅጠሉን እንደዛ ማሞቀው በእሳት ላይ ማለት ነው። በዛው ደግሞ ጥለስም እሰራለሁኝ እንትን ከቅጠሉ ላይ ማለት ነው። ይኸው እንደምታዩት እንደዚህ አደርግ ካደረግኩ በኋላ ጥለስም እሰራበታለሁ። እንደገና ጎመኑ መልሼ በዚሁ በጋለው መጥበሻ ቅጠል ጎዘጉዝበትና እላዩ ላይ ይኸው እንደምታዩት ጎመኑን እንደገና የከተፍኩትን ጎመን እዛ ኢቭን አሁን ራሱ ውሃው እንትን እያደረገ ነው የመጠጠ ነው የሚመስለው። ቢከዝ በጣም የቻልኩትን ያህል ጨምቄዋለሁ። ግን በዚህ ደረጃ ብቻ ከሰራ ነው እንትን ይላል መጨር ስቲል ውሃ አለው። ቂቤ ምናምን ስንጨማምርበት እንደ መብካት ይሆናል። ይሄ የሆነ እንደ ፔስት የመምሰል ነገር ያመጣል። ስለዚህ እንደዛ ከሚሆን ፍርፍር ሆኖ ብሎ በደንብ ክትፎ በጣም የሚያምር ደግሞ እሱ ብቻ ፍርፍር የማለቱ ብቻ ሳይሆን ሞር በበሰለ ቁጥር የሚያመጣው ቴስት አለ። ላይክ የተቁላላና በደንብ ያልተቁላላ ወጥ ማለት እንደማለት ነው። በጣም በቃ ስለዚህ አሁን ላዩ ላይ ከባድ ነገር እጭንበታለሁ። ይህንን ውሃ አድርጌ በጣም ጎድጓዳ የሆነ መጥበሻ ነው። ውሃ አድርጌ ኦቭን ውስጥ ከተዋለሁኝ እንዲጫነውና ውሃው እዛው ውስጡ ይዞ እንዳይቀመጥ እንዲወጣ ማለት ነው። ስለዚህ ቢያንስ አንድ ሰዓት እስከ ሁለት ሰዓት ድረስ ኦቭን ውስጥ ተወዋለሁ። ከዛ በኋላ አወጣውና እንደገና የከፍተውና መልሼ ደግሞ ካለ ውሃው ላይ የከደንኩትም ተጨማሪ ቅጠል አነሳና መልሼ ከተዋለሁ አትሊስት ለሃፍ አወር ኦር 45 ሚኒት። እንደገና ምጥጥ ብሎ እንትን ይላል በደንብ አድርጎ በቃ ድርቅ ይላል። ድርቅ ስላችሁ የቶስት ሆኖ ከለሩ ቀይሮ አይደለም፣ በቃ ውሃው ይጨርሳል። በቃ ይኸው ጥለስ ከቆርጫ አለው። እንግዲህ ክትፎ ሊደርስ ነው። ለክትፎ ሬዲ መሆኛ ክትፎ ለማዘጋጀት ከዛ በፊት ጥለሱ መዘጋጀት አለበት። ይኸውና እዚህ ጋር እንደምታዩት ከኦቭኑ እንዳወጣሁት ላይኛው ቅጠል አነሳለታለሁ እና በደንብ ነው ድፍጥጥ ብሎ ጭምቅ ብሏል። ስቲል ለእኔ ይቀረዋል እና እንደገና አስገባዋለሁ ማለት ነው። ስለዚህ ትንሽ እቀምሰዋለሁ ምን ያህል እርጥበት እንዳለው እንትን ለማለት እና ቆንጆ ነው። እዚህም ላይ ግን ለበለጠ ውጤት ለማግኘት እንደገና ይጋል አንዳንድ ነገር እስከምትሰሩ ድረስ ይበስላል። አሁን እዚህ ጋር ባለፈው ጊዜ አይባሳ ይቻለውኝ ብዙዎች ሰዎች ወደውታል እና ይህንን ካሼ ነበረ የዛኔ ዋች ተደርጎበታል ኦሬዲ ስላሳየ ሆኖ ባለፈው ጊዜ። ይህንን ካሼ ከሌለን ትንሽ ቀንሰን ከዚህ ጎመን ላይ በደንብ ደቆ ትንሽ ካረግንበት ልክ ካሼ ነው የሚመስለው፣ ጎመን የገባ አይመስልም። ስለዚህ እንደዛ መጠቀም እንችላለን ካሼ ከሌለን ለማለት ነው። ስለዚህ አሁን ድስጡ ላይ ያደረኩ ለማሞቅ አይደለም፣ በደንብ እንዲዋሃድልኝ ነው፣ ጨው ሁሉም ቦታው እንዲደርሰው ብዬ ነው በድስጡ ላይ አድርጌ እንትን የምለው እና ጣባው ደግሞ እንደዛው
መሞቅ አለበት። ኦቭን ውስጥ ከትቼ ቅድም ባያችሁት በሞቀው ውሃ አድርጌው እንዲሁ በደረቁ ከተቀመጠ እንትን ይላል። ይሄ ከዚህ በፊት የተጠቀምንበት ቂቤ ሁሌ ስለምንጠቀምበት እንትን ይላል፣ ይጤስና ይሸታል። ስለዚህ ጥሩ አይደለም። ከዛ በኋላ እሱ ላይ የምናደርገው ምግብ ጣዕሙ ሊቀይርብን ይችላል እና በውሃ ውስጥ አድርገን ኦቭን ውስጥ ከከተት ነው በጣም ይሞቃል። ቆንጆ የሆነ ምንም አይነት እንትን ሳይሆን ስሞኪ ሳይሆን ይወጣል ማለት ነው። እንደዛ አድርጌዋለሁ። በጣም ግሏል። በእጅም አያያዝም ይሆበት ሶፍት እያያስኩት ነው። አሁን ቂቤ እያደረኩ ሚጣ እያደረኩ እየቀላቀልኩት ነው። በጣም የሚያምር በቃ እንዴት ብዬ ልንገራችሁ? ይሆን እንደምታዩት ነው። በቃ ፍርፍር ብሎ ብትን ብሏል። በቃ ምንም አይነት ውሃ እርጥበት የለውም። እርጥበት የሚኖረው ቂቤ ነው። በቃ ቂቤ ነው መሆን ያለበት እርጥበቱ እዚህ ላይ። ለዛ ነው የጎመን ክትፎ የጎመን ክትፎ የሚያስመስለው። እናቴ ሁሌ ብዙ ስትለፋ ማያት በቃ ለዚህ ነው። ቢከዝ በጣም ባለሙያ ስም ይወጣላት እናት ነች። ስለዚህ እሷ ስትሰራ ያየሁትን ነው የምሰራው አሁን። ስለዚህ እንደዛ አይነት ክትፎ ነው ክትፎ ብለን መብላት ያለብን። በእርግጥ ሁሌ ይህን እንሰራለን አንሰራም። በእርግጥ አንዳንዴ ሲመቸን እና አሁን ለፐብሊክ ስለሆነ ማሳየው ትክክለኛ ነገር ማሳየት አለብኝ ብዬ ነው። ይኸው ያለቀው እንግዲህ ክትፎ እየተነሳቀፎ ትልቁ ተሰብሮብኝ ነው። ይሄ እንትን በአጋጣሚ ቆንጆ ጭልፍ አይነት ነገር አግኝቼ በሱ ነው የምጠቀመው። ስለዚህ በጣም የሚያምር እና የሚጣፍ ልጄ በጣም ተገርም ለምዱ ሌላ ጊዜ እንደዚህ ማሰሩ አውቀዋለሁ። አሰራሩ ግን ጊዜ ስለሚጠይቅ ነው። አሁን ግን ለፐብሊክ ስለሆነ እንትንም ብለው ትክክለኛው ነገር ነው ማሳየት አለብኝ በሚል ነው ብለን ተቀላልደን፣ ዛሬ ራሱ አንዱን እንደዚሁ እንዳላሳድራው ስራ ቦታ ከጓደኞቿ ሼር ለማድረግ ይዛ ሄደች እና በጣም ነው የወደደችው። እንግዲህ የዚህ ሀገር ያደጉ ልጆች ወደዱት ማለት ይታያችሁ ምን ያህል ቆንጆ እንደሆነ። ስለዚህ በጣም ቆንጆ ነው። ስፔሻል ለሆነ ኦኬዥን ይሄንን ስቴፕ ብንከተል ቆንጆ ነው። ሁልጊዜ ላይመቸን ይችላል። ያ ግን በጣም አሪፍ የሆነ የሚገርም አይነት እንትን ነው፣ ጣዕም ነው የሚሰጠው እና ቆንጆ ነው። በጣም አመሰግናለሁ ጊዜያችሁ ሰጥታችሁ ስላያችሁት። እርግጠኛ ነኝ ልትወዱ ትችላላችሁ። ስለዚህ ባትወዱትም ብትወዱትም እንግዲህ ሀሳባችሁን ስጡ። እንግዲህ ከዚህ በፊትም ለምታበረታቱኝ ሁሉ በጣም አመሰግናችኋለሁ። በጣም በጣም ነው የማመሰግናችሁ እህቶች፣ ወንድሞቼ ሁሉ። ስለዚህ ለሁሉም ነገር እንግዲህ በሰላም ለሚቀጥለው ቪዲዮ ያገናኘን። ሰላም የሆነ የቅበላ በዓል ይሁንላችሁ ለሁላችሁም። መልካም ጊዜ ለሁሉም ሰው እመኛለሁ። ቻው፣ ደህና ሁኑ።